ተናስተልን አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ለተቀዳሜ ጥቅምት 28 ቀን 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የፌደሬሽን ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ አማጺው ህዋት የሚመራው የትግራይ ክልል መንግስት በህግ በማገድ ተጠሪነቱ ለፌደራል መንግስቱ የሆነ ጊዜያዊ አስተዳደር እንዲቋቋም ወስኗል። ፌደራል መንግስቱም በክልሉ ጣልቃ በመግባት ህገ መንግስታዊ ስርዓቱ አደጋ ላይ የጣለውን ሁኔታ በቁጥጥር ስር እንዲያውልና ውሳኔውን እንዲያስፈጽም አዟል። ጊዜያዊው አስተዳደር የክልሉን ስራ አስፈጻሚ መምራት፣ በጀት የማጽደቅና ወደፊት ክልላዊ ምርጫ የማመቻቸት ስልጣን ተጥሎበታል። ምክር ቤቱ ይህንን የወሰነው ህዋት በክልሉ በትጥቅ የተደገፈ የአመጽ እንቅስቃሴ በማድረጉና ህገ መንግስታዊ ስርዓቱን አደጋ ላይ በመጣሉ ነው። የፌደሬሽን ምክር ቤት በትግራይ ጊዜያዊ አስተዳደር ለማቋቋም ያሳለፈው ውሳኔ ፈጽሞ አይሳካም ሲል አማጺው ህዋት የሚመራው የክልሉ አስተዳደር ዛሬ ባወጣው መግለጫ ገልጧል። ጦርነቱ ኢትዮጵያን የሚበታትናትና ስድስት የአፍሪካ ቀንድ ሀገራትን የሽብር መናኸሪያ የሚያደርግ ነው ሲል አስጠንቅቋል። በተጓዳኝ ግን የሰላም ጥረታችንን እንቀጥላለን ብሏል። ፌደራል መንግስቱ በመከላከያ ሰራዊትና ፌደራል ፖሊስ ውስጥ ያሉ የትግራይ ተወላጆችን አስሯል፣ ሌሎችም ከቤታቸው እንዳይወጡ ታግደዋል በማለት ከሷል። በአዲስ አበባ፣ በጋምቤላና በቤንሻንጉል ጉሙዝ ክልሎች ያሉ የትግራይ ባለሀብቶችም እየታሰሩ እንደሆነ ገልጧል። ወደ መካከለኛው ምስራቅ ሊጓዙ የነበሩ የክልሉ ተወላጆችም ትናንት ቦሌ አውሮፕላን ማረፊያ ላይ ታግደዋል ብሏል። መንግስት አሁን በትግራይ ክልል ላይ እየወሰደ ያለው ወታደራዊ ዘመቻ ተገቢውን ቅጣት ሳያገኙ የቀሩ ቡድኖችንና ግለሰቦችን ለህግ ለማቅረብ እንደሆነ ጠቅላይ ሚኒስትር አብይ በፌስቡክ ገጻቸው አስታውቀዋል። አማጺው ህዋት ውስጥ የመሸጉ ኃይሎች እርቅና ድርድር ፈላጊ በመምሰል ከተጠያቂነት ሊያመልጡ እንደማይችሉም አክለው ገልጸዋል። የአፍሪካ ህብረትና የኢትዮጵያ ወዳጅ ሀገራት በትግራይ የተጀመረው ግጭት በድርድር እንዲፈታ ሚና እንዲጫወቱ አብሮነት ለኢትዮጵያ ፌደራላዊ አንድነት ፓርቲ ዛሬ ባወጣው መግለጫ ጥሪ አድርጓል። የእርስ በርስ ጦርነት ችግር ያባብሳል እንጂ መፍትሄ ያመጣም ብሏል ፓርቲው። በትግራይ የተገባበት ጦርነት የሀገሪቱን ህልውናና የአፍሪካ ቀንድን ሰላም እንዲሁም ደህንነት አደጋ ላይ ይጥላል የሚል ስጋት እንዳለውም ጠቁሟል። ጦርነቱ የህዝብ ለህዝብ ጦርነት እንዳይሆን ጥንቃቄ እንዲደረግም አበክሮ ያሳስባል። አብሮነት ለሀገሪቱ ሁለንተናዊ ችግሮች መፍትሄው ሀገራዊ የሰላም ውይይትና ድርድር እንደሆነም አስታውቋል። የህዋት አላማ የጠቅላይ ሚኒስትር አብይ መንግስትን ከስልጣን ማስወገድ እንደሆነ የቀድሞው የኢህአዴግ ውጭ ግንኙነት ኃላፊ ሴክሬታሪ ጌታቸውና የቀድሞው የከፍተኛው ፍርድ ቤት ምክትል ፕሬዝዳንት በሪሁን ተክለብርሃን ትናንት ከድምጸ ወያነ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል። ጦርነቱ በትግራይ ክልል ብቻ አይወሰንም፣ እንዲያውም ወደ ሌሎች አካባቢዎች ይዛመታል በማለትም አስጠንቅቀዋል። በትግራይና ኦሮሚያ ክልሎች ያለው ሁኔታ እጅግ እንዳሳሰባቸው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኃላፊ ሚቼል ባኬሌት ባወጡት መግለጫ አስታውቀዋል። ሁሉም ወገኖች በትግራይና ኦሮሚያ የሚታዩትን አሳሳቢ ሁኔታዎች እንዲያበርዱ ጥሪ አቅርበዋል። በትግራይ ክልል የተፈጠረውን አሳሳቢ ሁኔታ ለማርገብም ሁሉም ወገኖች ሁሉን አቀፍ ውይይት እንዲያደርጉና ልዩነቶችን በሰላማዊ መንገድ እንዲፈቱ ጠይቀዋል። የትግራይ ክልል ከህጋዊ የኢትዮጵያ መንግስት ጋር እንዲደራደርና ሁለቱ ወገኖች ራሳቸው እንዲደራደሩ የደቡብ አፍሪካው የኢኮኖሚ ነጻነት ተፋላሚዎች ፓርቲ ዛሬ ባወጣው መግለጫ ጥሪ አድርጓል። ካልሆነ ግን በጉዳዩ ኢምፔሪያሊስቶች እጃቸውን ያስገቡበታል ሲል ስጋቱን ገልጧል። ጦርነቱ የራስ ወዳዶች አመራር ውጤት ነው ያለው ፓርቲው ከሉዓላዊ ሀገር መገንጠል የጎሰኛ ኃይሎች ፍላጎት እንደሆነ አብራርቷል። ሆኖም አፍሪካ አዲስ ተገንጣይ ሀገር የምትሸከምበት ጫንቃ የላትም፣ እናም የኢትዮጵያ መንግስት ለተገንጣይነት አዝማሚያው ብቁና ጥንቃቄ የተሞላበት አመራር ይስጥ ሲል ተማጽኗል። የአሁኑ የኢትዮጵያ ሁኔታ አፍሪካ ህብረት በእጅጉ ሊያሳስበው እንደሚገባም መግለጫው ጠቁሟል። የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴን በትግራይ ክልል ስላለው ግጭት ተቀማጭነታቸው አዲስ አበባ ለሆኑ የውጭ ዲፕሎማቶች ትናንት ገለጻ እንዳደረጉ ከሚኒስቴሩ ፌስቡክ ገጽ ተመልክተናል። ህወሓት በሰራዊቱ ሰሜን እዝ ላይ ድንገተኛ ጥቃት ስለመፈጸሙ ከመግለጫዎች መረዳት እንደሚቻልም ሬድዋን ለዲፕሎማቶቹ ተናግረዋል።
ህወሓት አገልግሎት ሰጪ ተቋማትን የሚጠብቁ ፌደራል ፖሊሶችን ጭምር ማጥቃቱን ማብራርቷል። ያሁን ወታደራዊ ዘመቻ ዓላማም ሰራዊቱን ከተከበበበት ነጻ ማውጣትና በህወሓት እጅ የገቡ ከባድ መሳሪያዎችን ማውደም እንደሆነ አብራርቷል። አርማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማ ዜናዎች በማህበራዊ ድረገጽ በፌስቡክ እና ትዊተር ያገኛችኋል። ከዜናዎቹ ጋር አብራ